ሰላም እንዴት ናችሁ በዚህኛው ቪዲዮ ላይ ስለ ኪዩብ ሩት ኦፍ ራሽናል ነምበርስ እናያለን ማለት ነው ስለ ኪዩብ ሩት ማለት ከዚህ ፊት በነበረን ቪዲዮ ላይ ስለ ኪዩቢንግ ስናይ ነበር አደለ እንዴት የቁጥሮችን ኪዩብ ነምበር ማግኘት እንደሚቻል ስለ ፐርፌክት ኪዩብ አይተን ነበረ በዚህኛው ቪዲዮ ላይ ደግሞ ኪዩብ ሩታቸውን እንዴት ማግኘት እንደሚቻል ነው ማለት ነው የምናየው እና ዴፊኒሽን ቱ ፖንት ፎ ላይ ዘኪብ ሩትስ ኦፍ ጊቨን አይዲንቲካል ፋክተር ክተር ፕሮዳክት ዘጊቨን ነበር ማለት ኪብ ሩት ሲባል ምንድን ነው ኪብ ሩት ማለት የሆነ ቁጥርን ኪውብ ማድረግ ማለት ለምሳሌ ሁለትን ኪውብ አድርጉ ሲባል ሁለት ሲባዛ ሁለት ሲባዛ ሁለት አይደለም። እንደዚህ ነው አደለ ሶስት ጊዜ ደጋግምን ማብዛት ነው ስምንት እናገኛለን ማለት ነው እና ኪዩብ ሩት የሚባለው አሁን የስምንት የስምንት ኪዩብ ሩት ማለት ምንድ ነው ስምንትን የሰጡን እነዛ ተደጋግመው ሶስት ጊዜ ከተባዙት ቁጥሮች ውስጥ አንዱ ነው ማለት ነው ኪዩብ ሩት የሚባለው ዘ ኪዩብ ሩት ኤጊቨን ነምበር የሆነ ቁጥር ኪዩብ ማለት ለምሳሌ የስምንት ኪዩብ ማለት ኢትስ ዋን ኦፍ ዘ ስሪ አይዴንቲካል ፋክተር ከሶስቱ አይዴንቲካል ተመሳሳይ ከሆኑ ተባዥዎች ውስጥ አንዱ ነው የስምንት ሩት ማለት ስምንትን ከሰጠን ተደጋግመው ሶስት ጊዜ ከተባዙት ቁጥሮች ውስጥ አንዱ ምን ተብሎ ይጠራል ኪውብ ሩት ነው ስምንት ደግሞ ፕሮዳክቱ ውጤቱ ስለሆነ ወይም ብዜቱ ስለሆነ ፐርፌክት ኪዩብ ተብሎ ነው ማለት ነው የሚጠራው እዚህ ጋር ያችሁ አንድ ሲባዛ አንድ ሲባዛ አንድ አንድ ይሰጠናል እና እዚህ ጋር ከሶስቱ ፋክተሮች ውስጥ አንዱ ኪዩብ ሩት ተብሎ ነው ማለት ነው የሚጠራው ሁለት ሲባዛ ሁለት ሲባዛ ሁለት ሲሆን ስምንትን ይሰጠናል እና ከሶስቱ ተባዦች ውስጥ ከሶስቱ ተመሳሳይ ተባዦች ውስጥ አንዱ ሁለት ማለት ነው አንዱ ሁለት የስምም ሩት ይሆናል አራት ሲባዛ አራት ሲባዛ አራት ስልሳ አራት ይሰጠናል አደለ ስለዚህ የስልሳ አራት ኪዩብ ሩት ማለት ከእነዚህ ከሶስቱ አይደንቲካል ፋክተር ወይም ተባዦች ውስጥ አንዱ ይሆናል ማለት ነው ያ ማለት አራት ይሆናል ማለት ነው እዚህ ጋር እንወታለን ስሪ ኪዩብ ሀይ ሰባት ይሰጠናል ዘን ትዌኒ ሰበን ሌት ዘ ኪብ ኦፍ ስሪ ስለዚህ እንዴት ነው የሚነበበው እዚ ጋር ሶስት ኪብ ሲሆን ሀይ ሰባትን ነው የሚሰጠው ስለዚህ ሀይ ሰባት ምን ተብሎ ነው የሚጠራው የሶስት ኪብ ተብሎ ይጠራል ሀይ ሰባት የሶስት ኪብ ነው ሶስት ደግሞ የሀይ ሰባት ምኑ ነው ኪብ ሩቱ ነው ማለት ነው ሶስት የሀይ ሰባት ኪብ ሩቱ ነው ሀሰባት ደግሞ የሶስት ኪዩብ ነምበር ነው ማለት ነው ምክንያቱም ኪዩብ ነምበር ሲባል የሆነ ቁጥርን ደጋግማችሁ ሶስት ጊዜ ስታበዙ የምታገኙት ውጤት ነው የሶስት ኪብ ስትባሉ ሶስ ሲባዛ 3 ሲባዛ አርጋችሁ የምታገኙት ውጤት ነው ያ ማለት 27 ማለት ነው ኪዩብ ሩት 27 ሩት ሲባል ምንድነው 27 የሰጠን ለደጋግሞ ተባዝቶ 27 ሰባትን የሰጠን ቁጥር ከቁጥሮች ውስጥ አንዱ ነው ሶስት ማለት ነው የ27 ኪዩብ ሩት ይሆናል የሶስት ኪዩብ ደግሞ ሀይ ሰባት ይሆናል ማለት ነው እና ሲጻፍ ኪዩብ ሩት የሚለው ሲጻፍ እንዴት ነው የሚጻፈው ራዲካል ውስጥ ነው ማለት ነው ራዲካል እዚ ጋር ሶስት አለን ሀይ ሰባት ማለት ነው ሶስት ማለት ያው እዚ ጋር ራዲካሉ የኪዩብ ሩት ሲሆን ራዲካሉ አጻጻፉ እንደዚህ ነው ሶስት ነው የስኬር ሩት ሲሆን እንደዚህ ብቻ ብለን ነበር አይደለም እንደዚህ ነው የሚጻፈው እዚ ጋር ቁጥር ምናምን አይቀመጥም ማለት ሁለት ሁለት ማስቀመጥ ይቻላል ግን ያው ብዙ ጊዜ አይቀመጥም ማለት ነው እንዲሁ ነው እንደዚሁ ነው የሚቀመጠው የኪውብሩት ሲሆን ግን እንደዚህ ትጽፉና እዚህ ጋር ሶስት ይኖረናል ማለት ነው እዚህ ጋር ሶስት ይኖረናል ከውስጡ ማለት ነው እና ሶስት ምን እንደሚባል እናያለን ሶስት ይኖረናል እና ኪውብሩቶፍ ሀያ ሰባት ስትባሉ ስትጠየቁ በጽሁፍ መልክ ሲጻፍ እንደዚህ ነው ማለት ነው የሚጻፈው ራዲካል 27 7 ሩት ኦፍ 27 ማለት ነው 27 ን ውስጥ ታደርጉና 3 እዚህ ጋር ይጻፋል ስለዚህ ውጤቱ ስንት ነው የሚሆነው ሶስት ይሆናል ማለት ነው ሪዳስ አስ ሲነበብ ይሄ እንዴ የሚነበበው ዘ ፕሪንሲፓል ኪዩብ ሩት ኦፍ 27 ሲነበብ እንደዚህ የተፃፈው ነገር እንደዚህ የተፃፈው ነገር ሲነበብ ፕሪንሲፓል ኪዩብ ሩት ኦፍ 27 ወይም ሲምፕሊ ኪዩብ ሩት ኦፍ ኪዩብ ሩት ኦፍ 27 ብላችሁ ታነባላችሁ ማለት ነው ኪዩብ ሩት ወይም ፕሪንሲፓል ኪዩብ ሩት ብላችሁ ታነባላችሁ ማለት ነው ሲነበብ እና ይሄ ሲምቦል ራዲካል ሳይን ተብሎ ይጠራል ዘ ለምሳሌ እንደዚህ ሲጻፍ ኮድ ራዲካል ሰሪ ተብሎ ሊጠራ ይችላል ማለት ነው እንደዚህ በሚጻፍበት ጊዜ ሶሪ ራዲካል ስሪ ሳይሆን እንደዚህ የተጻፈው እንትን ሶስት እዚህ ጋር እችኛዋ ሶስት ማለት ነው እዚህ ጋር ያላቸዋ እዚህ ጋር ያላቸዋ ሶስት ኢንዴክስ ተብላ ነው የምትጠራው ሶስት ኢንዴክስ ተብላ ትጠራለች ውስጥ የተጻፈው ቁጥር ኤ ደግሞ ራዲኬንድ ተብሎ ነው ማለት ነው የሚጠራው ስለዚህ አንድ ላይ ይሄ ራዲካል ብለን ማንበብ እንችላለን እንደዚህ የተጻፈው ራዲካል ብለን ማንበብ እንችላለን ይኛው ሳይኑ ራዲካል ነው ሶስት እዚህ ጋር ያላቸዋ ሶስት ኢንዴክስ ተብላ ትጠራለች። ውስጥ ያላቸዋ ቁጥር ደግሞ ራዲኬንድ ተብሎ ነው የሚጠራው ይሄንን በደንብ ማወቅ አለባችሁ ምክንያቱም አንዳንዴ ፈተና ላይ ስለምትጠየቁ ማለት ነው ኖ ኢንዴክስ ሪተን ኢንዴክስ ማለት እንደዚህ ስጽፉን ራዲካሉ እንደዚህ ስጽፉ እዚህ ጋር የሚጻፈው ቁጥር ነው ዚችጋ እና ምንም ኢንዴክስ ካልተጻፈ ምንም ቁጥር አልተጻፈም ማለት ያ ማለት እንደዚህ ብቻ ሆኖ ሲቀር ማለት ነው እንደዚህ ብቻ ሆኖ ሲቀር ምንም ቁጥር ሳይኖር ሲቀር ለምሳሌ ልክ እንደዚህ ሲሆን ምንድነው ይሄ እስኪር ሩት ነው የሚገልጸው ግን እዚ ጋር እንደዚህ ሶስት ሲባል ኪውብ ሩት ነው የሚገልጸው አራትም ሊሆን ይችላል አራት ደግሞ ያው ፎርስ ሩት ነው ማለት ነው የሚሆነው አራት ማለት ያው ሩት ሳይሆን እንደዚህ አራት አምስት ስድስት እያለ ይቀጥላል ማለት ነው ቁጥሩ ችግር የለውም እና እንደዚህ ጻፍ ኪውብ ሩት ነው ምንም ቁጥር ካልተጻፈ እስኬ ሩት ነው የሚገልፀው እዛ ሪሌሽን ብትዊን ኪብንግ ንድ ኪብ ሩት ው ሪሌሽንሽፕን እዚጋ በስዕል አስቀምጣል ኪብ ማድረግ ሲባል እንዴ ነው ይሁን ነገርን ኪብ ማድረግ ማለት ለምሳሌ ኤ ኪብ እዚጋ ኪቢንግ ስታደርጉ ወደ ኪቢንግ ሲቀየር እዚ ጋር ወደ ኤ ኪብ ይሆናል ማለት ነው ኤ ሲባዛ ኪውቢንግ ስታደረጉ ኤ ሲባዛ ኤ ሲባዛ ኤ ብላችሁ ነው ማለት ነው ወደዚህ የምትቀይሩት ኪውብ ሩት ሲባል ግን ከኤ ኪዩብ ወደ ኤ ነው የምትመጡት ከኤ ኪዩብ ላይ ኤ ነው የምታገኙት ማለት አሁን የሁለት ኪውብ አድርጉ ሲባል ሁለት ሲባዛ ሁለት ሲባዛ ሁለት ስምንትን ነው የምታገኙት ኪውብ ሩት ሲባልስ ያ ማለት የስምንት ኪውብ ሩት ሲባል ተመልሳችሁ ወደ መጀመሪያ ቦታ ትመጣላችሁ ማለት ነው ሁለት ይሆናል እሺ እና እዚህ ጋር ይሄ ኪውብ ወይም ኪውብ ኦፍ ኤ ማለት በኤክስፖኔንሻል ፎርም ስንጽፍ ወይም በፓወር ፎርም በምንጽፍበት ጊዜ እንዴት ልንጽፈው እንችላለን ኤ ዘ ኦፍ ዋን ኦቨር ብላችሁ ትጽፋላችሁ ማለት ነው ባለፈው ጊዜ እስኬ ሩትን ስታዩ እንደዚህ ለምሳሌ እንደዚህ ተብሎ ከተጻፈ እንዴት ነበረ እችኛን ራዲካል እቺ ራዲካል ሳይን ብቻዋን እቺ ማለት በሌላ አንድ ሁለተኛ ማለት ነው ስለዚህ ራዲካል ኤ ማለት ስትገልጹት እንዴት ነው ኤ ዘ ፓወር ዋን ኦቨር ቱ ብላችሁ ትገልጻላችሁ ማለት ነው ኪብ ሲሆን ግን ኪብ ሲሆን ወይም ኪብ ሩት ሲሆን ኤ ኪብ ሩት ማለት ነው እዚህ ጋር ሶስት ይኖራል አደለ ይህም ስትገልጹ እንዴት ነው አሁን ኪብ እችኛ ብቻሁን ኪብ ሩት ማለት እንደዚህ ሲጻፍ በቁጥር ይሄ ማለት አንድ ሶስተኛ ነው የሚገልጸው ስኪር ሩት ማለት አንድ ሁለተኛ ብለናል አለ አይደለ ኪዩብ ሲሆን አንድ ሶስተኛ ነው የሚገልጸው ስለዚህ ኤ ኪዩብ ኪዩብ ሩት ኦፍ ኤ ሲባል በኤክስፖኔንሻል ፎርም ስትቀይሩ ኤ ትጽፉ ተጽፎና ከላይ አንድ ሶስተኛ ማለት ነው አንድ ሶስተኛ ምክንያቱም ራዲካሉ በራሱ አንድ ሶስተኛ ማለት ነው የኪዩብ ሩት ራዲካሉ በራሱ አንድ ሶስተኛ ነው ስለዚህ ኤ ዘ ፓወር ኦፍ 1 ኦቨር 3 ተብሎ ይጻፋል ማለት ነው እና አምስተኛ ላይ ኢች ራሽናል ነምበር ሀዝ ኤግዛክትሊ ዋን ኪውብሩት ማለት እያንዳንዱ ራሽናል ነበር እያንዳንዱ ራሽናል ነበር ስንት ኪውብሩት አለው አንድ ኪውብሩት ነው ማለት ነው ያለው እያንዳንዱ ራሽናል ነበር አንድ ኪውብሩት ነው ያለው ስኬር ላይ ሲሆንስ ስኬር ላይ ሁለት ስኬር ሊኖረን ይችላል አንዱ ፖዚቲቭ አንዱ ኔጌቲቭ ማለት አሁን ለምሳሌ የአራት ስኬር ሩትን አገኙ ስትባሉ የአራት ስኬር ሁለት ወይም ኔጌቲቭ ሁለት ሊሆን ይችላል ብለናል አይደለም ምክንያቱም ሁለት ሲባዛ ሁለት ሲሆንም አራት ነው የሚሰጠን ኔጌቲቭ ሁለት ሲባዛ ኔጌቲቭ ሁለት ሲሆንም አራት ነው የሚሰጠን ነገር ግን የስምንትን ኪውብሩት ስትፈልጉ ፖዘቲቭ ሁለት ብቻ ነው የምታገኙት ኔጌቲቭ ሁለት አይሆንም ምክንያቱም ኔጌቲቭ ሁለት ኔጌቲቭ ስምንት ከሆነ ነው ኪውብ ኔጌቲቭ ሁለት የሚሆነው ለፖዘቲቭ ስምንት ግን ፖዘቲቭ ሁለት ነው ሶ ሁሌ ለየትኛው ራሽናል ነንበር ኤግዛክትሊ አንድ ኪውብሩት ነው ማለት ነው ያለው አንድ ኪው ሩት ነው ያለው እሺ ኤክሰርሳይዝ 2.7 ስቴት አናዘር ኔም ፎር ፎር ዘ ፖወር ማለት ይሄኛው አሁን አራት አራት አንድ ሶስተኛ ወይም አራት አንድ ሶስተኛ ነው የተሰጠና ይሄንን አናዘር ኔም ወይም በሌላ መክ ሌላኛው ስሙ ፎር ዘ ኦቨር ማለት ሊለኛው ስሙ ኪዩብሩቶ ፎርም ማለት ነው ምክንያቱም ይሄ እንዴት መጻፍ እንችላለን ይሄ ማለት አራት ኪዩብሩትስ እንደዚህ ብለን መጻፍ እንችላለን ምክንያቱም ቅድም ኤ ማለት ኤ ኪዩብሩት ኤ ማለት ምን ብለናል ኤ ዘ አንድ ሶስተኛ ተብሎ ይገለጻል ብለናል አይደለ ልክ እንደዚሁ ይሄንን መልሰን ወደዚህ መቀየር እንችላለን ማምጣት እንችላለን አራት ዘፖሮፍ አንድ ሶስተኛ ማለት አንድ ሶስተኛ ብቻውን ምን ማለት ነው ኪዩብሩትስ እንደዚህ አይነት ነው ማለት ነው ራዲካል ኪውብ ሩት ማለት ነው ስለዚህ አራት ዘ አንድ ሶስተኛ ስትባሉ ምን ማለት ነው አራትን ኪውብ ሩት ውስጥ አስገባላችሁ ማለት ነው እንደዚህ ኪውብ ሩት ስለዚህ አራት ዘ አንድ ሶስተኛ በሌላ ስም ሲጠራ ምን ይሆናል ፕሪንሲፓል ሩት ኦፍ ወይም ኪውብ ሩት ኦፍ ብለን መጥራት እንችላለን ማለት ነው ራይት ዘ ፎሎዊንግ ኢን ፎርም ፎርም ማለት ያው እንዳየ ነው ይሄ ማለት ኪዩብ ኦፍ ቴን ነው አደለ በኤክስፖኔንሽል ፎርም ስንጽፍ ወይም በፓወር ፎርም ስንጽፍ እንዴት መጻፍ እንችላለን ቴን ዘ ፓወር ኦፍ ስንት ይሆናል አንድ ሶስተኛ ምክንያቱም ይሄ ራዲካል ማለት ራሱን ችሎ አንድ ሶስተኛ ማለት ነው ስለዚህ አስር ዘ ፓወር ኦፍ ዋን ኦቨር ስሪ ይሆናል ማለት ነው ይሄኛ ሁኑም በኤክስፖኔንሽል ፎርም ስንጽፉ ዜሮ ነጥብ ሁለት ሶስት ይሁንና ከላይ ስንትጽፋላችሁ ከላይ አንድ ሶስተኛ ማለት ነው ምክንያቱም አንድ ሶስተኛ ማለት ራዲካል ይህንን ነው የሚገልጸው ይህንን ራዲካል ነው የሚገልጸው አንድ ሶስተኛ ማለት ቲውብሩቱን ማለት ነው ይህና አንድ ሶስተኛ ማለት እኩል ነው ስለዚህ ቲውብሩቶፍ ዜሮ ነጥብ ሁለት ሶስት ማለት በኤክስፖኔንሻል ፎርም ስጽፉ ዜሮ ነጥብ ሁለት ሶስት ዘፖወሮፍ አንድ ሶስተኛ ብላችሁ ትገልጻላችሁ ማለት ነው አይደንቲፋይ ዘር ችፍ ዘፎሎ ር ፐሬፌክት ኪብስ ፐሬፌክት ኪውብ ናቸው ይላል ለዩ ይላል ያው ከዚህ ፊትም ሰርተን ነበር አደለም ው ሶስት አደለም ስድስትም አይሆንም ስምንት ነው ከዛ ከስምንት ቀጥሎ ሀይ 7 ነው አደለም ሺ በስምንትና እና 7 ባት መካከል ያለው ቁጥር ፕሬፌክት ሊሆን አይችልም ስለዚህ ዘጠኝም አይሆንም 1ሁትም አይሆንም 64ራት ፕሬፌክት ነው ሁ 16ድስት ፕሬፌክት ነው 729ን ለመለየት አሁን እንደዚህ አይነት ቁጥር ለመለየት በግምት የሆነ ቁጥርን እርስ በርስ በማብዛት ማግኘት ትችላላችሁ ወይም ደግሞ በፕራይም ፋክቶራይዜሽን ራሱ መስራት ይቻላል ያው እዚህ ጋር አራተኛውን እንዴት በፕራይም ፋክቶራይዜሽን መስራት እንደሚቻል አሳያችኋለሁ ግን 729 አሁን ነው ወይስ አይደለም የሚለው እንትን ለማድረግ በግምት ቁጥር መተካት ትችላላችሁ ለምሳሌ 343 የሰባት ኪዩብ ሶስት መቶ አርባ ሶስት ነው አደለም። ከዛ የስምንት ኪዩብ ሲሆን ስንት ይሆናል ይሄኛው ሶስት መቶ ከሆነ የስምንት ኪዩብ ሲሆን ስንት ይሆናል ያ ማለት ስምንት ኪዩብ ማለት ስምንት ሲባዛ ስምንት ሲባዛ ስምንት ነው አደለ ስልሳ ሲባዛ ስምንት ማለት ነው ስንት እናገኛለን ይሄኛው ስምንት ሲባዛ አራት ስንት ነው ሰላሳ ሁለት ሁለት ጽፈን ሶስት አለን ስምንት ሲባዛ ስድስት 48 ስምንት ሶስት ሲደመርበት 51 512 ስለዚህ የ8 ኪዩብ 512 ነው አልደረስንም እሺ 9 ኪዩብ ስንፈልግ 9 ሲባዛ 9 81 ነው 81 ሲባዛ በ ሲባዛ 1 ሲባዛ ስለዚህ ኪዩብ ሲሆን 729 ን ይሰጠናል ስለዚህ 729 ፐርፌክት ኪዩብ ነው ማለት ነው 625 አይደለም አይሆንም አራት መቶም አይሆንም ማለት ነው እሺ አራተኛ ላይ ኪዩብ ሩትን ነው የሚላል ኪዩብ ሩት የ216 ያው እስካሁን በመሳሌዎች እያየን ስለመጣን ኪዩብ ማግኘት እንችላለን ስንት ሲባዛ ስንት ነው የሚሰጠን ስድስት ሲባዛ ስድስት ሲባዛ ስድስት ሲሆን ነው ከነዚህ ከሶስቱ ፋክተሮች ውስጥ አንዱ ስድስት የ216 ኪዩብ ሩት ነው ማለት ነው። የ 343 ሶስት አይተን ነበር 343 ሲሆን ሰባት ነው አሁን ኔጌቲቭ ሲሆን ኔጌቲቭ ሰባት ነው ማለት ነው የሚሆነው ኔጌቲቭ 7 ሲባዛ ኔጌቲቭ ሰባት ሲባዛ ኔጌቲቭ ሰባት ነው ኔጌቲቭ ን የሚሰጠን ስለዚህ ኔጌቲቭ ሰባት የኔጌቲቭ ይሆናል ከሶስቱ ፋክተሮች ውስጥ አንዱ ነው ማለት ነው የምትወስዱት አንድ ሺህ ደግሞ ይሄኛው አስር ሲባዛ አስር ሲባዛ አስር ማለት አሁን እነዚህን ቁጥሮች መያዝ ነው ያው አስር ሲባዛ አስር ሲባዛ አስር ሲባዛ ሲሆን ነው አንድ ሺህ የሚሰጠን ስለዚህ ያ ማለት የአንድ ሺህ ፐርፌክት ማለት ከነዚህ ከሶስቱ ተባዦች ውስጥ አንዱ ነው ማለት ነው አስር ይሆናል ኪውብሩቱ ኔጌቲቭ አንድ ሺ ሰባት መቶ ሀያ ስምንትን ስሰሩ አሁን እንደዚህ አይነት ቁጥር ትንሽ ይከብዳል እንትን ለማድረግ ኔጌቲቭ እሱ ችግር የለው ኔጌቲቭ መጨረሻ ላይ ማስቀመጥ ትችላላችሁ ፖዚቲቭ አድርጋችሁ ስሩ ከዛ በፕራይም ፋክቶራይዜሽን እንስራም 1728 በፕራይም ፋክቶራይዜሽን ኪዩብ ሩቱን እናገኝ ለሁለት አካፍሉ ለሁለት ስታካፍሉ የስንት ነው የሚሆነው 17 ሲካፈል ለሁለት ስምንት ጊዜ 8 ሲባዛ በ2 16 1 አለን 12 ይሆናል ማለት ነው አሁንም 864 ለሁለት አካፍሉ? ለሁለት ስታካፍሉ ስንት ነው የሚሆነው ስምንት ሲካፈል ለሁለት አራት ስድስት ሲካፈል ለሁለት ሶስት አራት መቶ ሰላሳ ማለት ነው አራት መቶ ሰላሳ አሁንም ለሁለት አካፍሉ ስንት ይሆናል አርባ ሶስት ለሁለት ስንት ነው ሀያ አንድ ሀያ አንድ ሀያ ሁለት አሁንም ለሁለት አካፍሉ ለሁለት ስታካፍሉት መቶ ስምንት ታገኛላችሁ አሁንም ይሄ ለሁለት ይካፈላል ለሁለት አካፍሉት ሀምሳ አራት ታገኛላችሁ አሁንም ለሁለት አካፍሉ ስንት ነው የምታገኙት 27 አሁን 27 ን ለሁለት ማካፈል አይቻልም። ለሶስት አካፍሉት ለሶስት ሲካፈል ዘጠኝ እናገኛለን ዘጠኝን አሁንም ለሶስት ስናካፍል ሶስት እናገኛለን ሶስትን ለሶስት ስናካፍል አንድ በቃ መጨረሻ ላይ አንድ ላይ ከደረሰን እናቆማለን ማለት ነው አሁን በፕራይም ፋክቶራይዜሽን አንድ ሺ ሰባት መቶ ሀይ ስምንትን ስትገልጹ አንድ ሺ ሰባት መቶ ስምንት ማለት በፕራይም ፋክቶራይዜሽን ሁለት ስንት ጊዜ ነው ያገኘ አንድ ሁለት ሶስት አራት አምስት ስድስት ሁለቶች ናቸው ያሉት ስለዚህ ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት ስንት ሆነ ኦኬ አምስት ሲባዛ በሁለት ከዛ ስንት ሶስቶች ናቸው ያሉት ሶስት ሶስቶች ናቸው አይደለም? ሶስት ሶስቶች ናቸው ያሉት ከዛ ምን ይሆናል ሲባዛ ሶስሲባዛ ሲባዛ ሶስት ይሆናል ማለት ነው አሁን የአንድ ሺ ሰባት መቶ ሀያ ስምንት አንድ ሺ ሰባት መቶ ስምንት ሩት ኪውብ ሩቱን ለማግኘት ኪውብ ሩቱ ማለት አሁን የሆነ የሆነ ቁጥር ሶስት ጊዜ ተደጋግሞ አደለ የተባዛው ለምሳሌ እንበለና አስር ቢሆን ኪውብ ሩቱ አስር ቢሆን አስር ሲባዛ አስር ሲባዛ አስር ሆኖ ነው አደለ ሶስት ጊዜ ተደጋግሞ ተባስቶ ነው የሰጠን ስለዚህ እነዚህን ቁጥሮች ወደ ሶስት ጎራ እንከፍላቸዋለን እዚህ ጋር ያሉትን ሁሉንም ወደ ሶስት ጎራ እንከፍላለን እሺ እዚህ ጋር ስንት ሁለት ነው ያለው ስድስት ሁለት ነው አደለ ስድስት ሁለቶችን ወይም ስድስትን ወደ ሶስት ጎራ ስትከፍሉ ስንት ሁለት ነው የምታገኙት ሁለት ሁለቶችን ነው አደለ ያ ማለት በአንዱ ጎራ ሁለት ሲባዛው ሁለት ይሆናል እዚህ ጋር ደግሞ ሶስት ሶስቶች ናቸው አደለ ያሉት እነዚህን ወደ ሶስት ቦታ ስትከፍሉ ምንድነው የሚሆነው ሶስትን ለሶስት ስታካፍሎ አንድ ነው አደለ አንድን ሶስት ወደዚህ እናመጣለን ማለት ነው እዚህ ጋር እናመጠዋለን ሲባዛ ከዛ መጀመሪያ ላይ እነዚህን ሁለቱን ሁለቶች ወሰድን ከዛ ይህኛውን ሁለት እንወስዳለን ሁለት ሲባዛ ሁለት ከዛ ከነዚህ ከሶስቱ አንዱን ሶስት እንወስዳለን ማለት ነው እኩል በሆነ ሁኔታ ነው የምናሰራጨው ወደ ሶስት ጎራ እየከፈል ነው አንደኛው ሁለተኛ ሶስተኛው ደግሞ እዚህ ጋር ሁለት ሁለቶች ቀሩ አይደለ ሁለት ሲባዛ ሁለት ሁለት ሲባዛ ሁለት ሲባዛ እዚህ ጋር አንድ ሶስት ቀርቷል እንደዚህ ያደረገ ከዛ ሁለት ሲባዛ ሁለት ስንት ነው አራት አራት ሲባዛ ሶስት አስራ ሁለት አስራ ሁለት ሲባዛ ይሄኛውም አስራ ሁለት ይመጣል ይሄኛውም አስራ ሁለት ይመጣል ማለት ነው አያቸው አስራ ሁለት ሲባዛ አስራ ሁለት ሲባዛ አስራ ሁለት ሶስት ተመሳሳይ የሆነ ቁጥር ሶስት ጊዜ ተደጋግሞ ነው የተባዛው አያቸው ሶስት ጊዜ ተደጋግሞ ተባዛ ማለት ኪዩብ ሆነ ማለት ነው ያ ማለት የ12 ኪዩብ 1728 ነው ያ ማለት የ1728 ኪዩብ ሩቱ ስንት ነው ማለት ነው ከሶስቱ ተባዦች ውስጥ አንዱ ነው አይደለ 12 ይሆናል ማለት ነው የ1728 ኪዩብ ሩቱ 12 ነው እዚ ኔጌቲቭ ነው አይደለ ይተባለው ኔጌቲቭ 1728 ነው መልሱም ኔጌቲቭ 12 ነው ማለት ነው የምትሉት ምንም እንትሚል ነገር የለውም እዚህ ጋር ያገኛችሁትን ቁጥሮች እኩል እያደረጋችሁ ወደ ሶስት ቦታ መድቡ ምክንያቱም ሶስት የሆነ ቁጥር ሶስት ጊዜ ተደጋግሞ ሲባዛ ነው የሆነ ኪዩብ ነንበር የሚሰጠን ስለዚህ እነዚህም ቁጥሮች እኩል በሆነ ሁኔታ ወደ ሶስት ጎራ ስትከፍሉ አሁን እዚህ ጋር ስድስት ሁለቶች ነበረው አደለ ስድስት ሁለቶችን ወደ ሶስት ቦታ ስትከፍሉ ስንት ስንት ሁለት ነው የሚኖረው ወደ ሶስት ቦታ ስትከፍሉ ሁለት ሁለቶች አደል ሁለት ሁለቶች አንዱ ጋር ይቀመጣል እንደገና ሶስት ሁለት ነበር አይደል ማለት ጠቅላላ ሶስት ሶስቶች ናቸው የነበሩት ይህንን ወደ ሶስት ቦታ ስትከፍሉት አንዱን ሶስት ወደ ሌላ ቦታ አንዱን ሶስት ከሌላው ጋር የመጨረሻውን ሶስት ከሌላው ጋር ታበዛላችሁ ማለት ነው እና በዚህ መንገድ ስትሰሩ አስራ ሁለትን ታገኛላችሁ እሺ በደንብ ግልጽ ለማድረግ አንድ ጥያቄ እንጨምር ምሳሌ ማለት ነው እሺ እዚህ ጋር አሁን ለምሳሌ አንድ ሺህ እራሱን እንስራው እዚህ ጋር እና አራት መቶን ስሰሩ እንደዚህ አይነት ቁጥሮችን አታገኙም የሆነ እኩል ሆነ ወደ ሶስት ቦታ የሚመደብ በእኩል ሁኔታ የሚመደብ ሶስት ቁጥሮችን አታገኙም ስለዚህ እንደዛ ማግኘት ማችሉ ከሆነ ፕሪፌክት ቁጥር አይደለም ማለት ነው እሺ ሰዓት ስላለ መስራት እንችላለን አንድ ሺን እንሞክር አንድ ሺ አንድ ሺ አሁን ኪዩብ ፕሪፌክት ስለሆነ ኪውብ ሩት እናገኛለን ለሁለት አካፍሉ ለሁለት አምስት መቶ ይህኛውንም ለሁለት አካፍሉ 250 ለሁለት አካፍሉ ይሄኛውንም ለሁለት ማካፈል አይቻልም? ለስንት ማካፈል ለሶስትም ማካፈል አይቻልም ለአምስት እናካፍለው ለአምስት ሀያ አምስት 25 እንደገና ለአምስት አካፍሉት 5 አምስትን እንደገና ለአምስት አካፍሉት አንድ ጨረስን ማለት ነው ስለዚህ አንድ ሺን በፕራይም ፋክተራይዜሽን ስትገልጹ ስንት ሁለቶች ናቸው ያሉት አንድ ሁለት ሁለቶች ናቸው ሁለት ሲባዛ ሁለት ሲባዛ ሁለት ማለት ነው ሲባዛ ስንት አምስቶች ናቸው ያሉት ሶስት አምስቶች አምስት ሲባዛ አምስት ሲባዛ ማለት ነው አሁን እነዚህን ቁጥሮች ወደ ሶስት ቦታ መመደብ ነው የምንፈልገው ሶስት ቦታ ማድረግ ነው የምንፈልገው ሶስት ቦታ ማድረግ የምንፈልግ ከሆነ እዚህ ጋር አሁን ሶስት ሁለቶች ናቸው አደል ያሉት ሶስት ሁለቶች ናቸው አደል ያሉት ስለዚህ አንዱን ዕለት አሁን ለምሳሌ እዚህ ጋር ወደ ሶስት ቦታ መመደብ እንፈልጋለን እንደዚህ ሲባዛ እንደዚህ ሲባዛ እንደዚህ ማለት ነው ከዛ እዚህ ጋር የምናመጣው አሁን እዚህ ጋር ሶስት ሁለቶች ካሉ ወደ ሶስት ቦታ ስንከፍል ያው አንዱን ሁለት ነው የምንወስደው ምክንያቱም ሶስትን ሶስት ሁለቶች ናቸው ያሉት ሶስትን ለሶስት ስታካፍሉ አንድ አይደለም የሚደርሰው ስለዚህ አንዱን ሁለት ትወስዳላችሁ ማለት ነው እንደገና እዚህ ጋር አምስትንም በምታዩበት ጊዜ ሶስት አምስቶች ናቸው ያሉት ወደ ሶስት ቦታ ለመከፋፈል ስትፈልጉ ያው አንዳንድ አምስት ነው የሚደርሰው ስለዚህ ሲባዛ አምስት ይሆናል ማለት ነው ሲባዛ በሁለተኛው ቦታ ላይ የመጀመሪያው ላይ ይሄኛውንና ይሄኛውን ወሰዳችሁ በሁለተኛ ላይ ደግሞ እችኛዋን ሁለት እና ጋር ያላችሁን አምስት ሁለት ሲባዛ አምስት የመጨረሻው ላይ ደግሞ እችኛዋን ሁለት እና እቺኛውን አምስት ሁለት ሲባዛ አምስት ስንት ይሆናል አስር ሲባዛ አስር ሲባዛ አስር ስለዚህ ፕሪፊክስ እስኪሩቱን አገኘን ማለት ነው የአንድ ዲሺ አስር ነው ማለት ነው የሚሆነው እንደዚህ እናርጋለን እሺ ፕሪፊክስ እስኪር ነበር ካልሆነ እንዴት በቀላሉ ማግኘት እንችላለን ለምሳሌ የአራት መቶን እንስራ ካልሆነ እንዴት ማግኘት እንችላለን የሚለውን ማለት ነው እሺ የአራት መቶን እንስራ የአራት መቶን ስንሰራ የአራት መቶን እንስራ ከዛ ለሁለት አካፍሉ ይሄንን መቶ በሁለት አካፍሉ በሁለት አካፍሉ ይሄኛው ሀምሳ ሀምሳን ለሁለት ስታካፍሉ አምስት አሁን አምስትን ለሁለት ማካፈል አይቻልም። በአምስት እናካፈል አምስት አምስት ለአምስት አንድ ነው ማለት ነው የሚሆነው እሺ ከዛ ይሄ ማለት መቶ በፕራይም ስትገልጹት ሁለት ሲባዛ ሁለት ሲባዛ ስንት ሁለቶች ናቸው አራት ሁለቶች ናቸው ሲባዛ ሁለት ሲባዛ ሁለት ማለት ነው ከዛ አምስት ስንት ጊዜ ነው ሁለት ጊዜ አምስት ሲባዛ አምስት አሁን ፐርፌክት ኪዩብ ነው አደል እየፈለግን ያለ ነው ፐርፌክት ኪዩብ ከሆነ የሆነ ተመሳሳይ የሆነ ቁጥር ሶስት ጊዜ ተደጋግሞ መባዛት አለበት ስለዚህ እዚህ ጋር ሶስት ቦታ መክፈል ነው የምንፈልገው እነዚህን ቁጥር ሲባዛ ሶስት ቦታ ማለት ነው ሶስት ቦታ መክፈል ነው የምንፈልገው እሺ እዚህ ጋር አሁን አራት ሁለቶች ናቸው ያሉት አራትን ሁለት አሁን እዚህ ጋር ለመክፈል ለሶስት ብን ከፍል ይመቸናል አራትን ለሶስት መክፈል አይቻልማ ስንት ማድረግ እንችላለን አሁን እዚህ ጋር እዚችኛዋ ዳሽ ላይ አንዷን ሁለት ብናመጣ እዚችኛዋ ዳሽ ላይ አንዷን ሁለት ብናመጣ እዚችኛዋ ላይ አንዷን ሁለት ብናመጣ አንዷ ሁለት ትቀራለች አያችሁ በእኩል ሁኔታ አይሰራጭም እንደገና እዚህ ጋር ሁለት አምስቶች ናቸው ያሉት ሁለትን አምስት ለሶስት ማካፈል አንችልማ ማለት አሁን እዚህ ጋር ብናመጣ አንዷ አምስት እዚች ጋር ብናመጣ ከዛ ሁለተኛዋን አምስት እዚህ ጋር ብንወስድ እዚህ ጋር ሶስተኛው ቦታ ላይ አምስት መጻፍ አንችልም አይኖርም እና እንደዚህ ሚሊያይ ከሆነ ያው ተመሳሳይ የሆነ ሶስት ጊዜ እርስ በርስ የሚባዛ ተመሳሳይ ቁጥር አናገኝም ማለት ነው አያችሁ እንደዚህ ሲሆን ተመሳሳይ ቁጥር አናገኝም ስለዚህ ያንን ቁጥር እርስ በርስ ተባስቶ ሶስት ጊዜ ተባስቶ አራት መቶን የሚሰጥ ቁጥር የማናገኝ ከሆነ አራት መቶ ፐርፌክት ኪዩብ አይደለም ኪዩብ ሩትም የለውም ማለት ነው ማለት የሆነ ራሽናል ነበር ወይም ኢንቲጀር የሆነ ኪዩብ ሩት አናገኝም ሜቢ በነጥብ ምናምን ያለ ቁጥር የተጠጋጋ ቁጥር ሊኖረው ይችላል የተጠጋጋ ማለት አሁን አራት መቶ ኪዩብ ሩት የለውም ማለት አይደለም ራሽናል ነንበር ኪውብ ሩት ይኖረዋል ግን እነዚህ እንደዚህ አንድ ሁለት ሶስት አራት አምስት የምንላቸው ቁጥር ላይኖረው ይችላል በነጥብ የሚቀመጥ ቁጥር በነጥብ የሚቀመጥ አይነት ቁጥር ፐርፌክት ማለት ኪብ ሩት ሊኖረው ይችላል ማለት ነው ስለዚህ ለዚህኛው አራት መቶ ፐርፌክት ኪብ አይሆንም ማለት ነው ፐርፌክት ኪብ ቢሆን እዚህ ጋር አሁን አንድ ሽን እንዳገኘ ነው አስር ሲባዛ አስር ሲባዛ አስር ተደጋግሞ የሚባዛ የሆነ ቁጥር እናገኝ ነበር ማለት ነው እና ፕራይም ፋክቶራይዜሽን ስትጠቀሙ በቀላሉ ስኪ ሩቶችንም ኪዩብ ሩቶችንም ለየትኛውን ቁጥር በቀላሉ ማግኘት ትችላላችሁ እና የዛሬውን ቪዲዮ ጨርሰናል ያልገባችሁ ነገር ካለ ኮመንት ላይ መጻፍ ትችላላችሁ የፈለጋችሁትን ጥያቄ መጽሐፍ ትችላላችሁ ያው መልስላቸኋለውኝ ማለት ነው